ሳት መጣጣቀ ሁሌ ማርፈድ ተናንቀን ማለት አረ ፍቅር አረ በግዚ ፍቅር ፍቅር ማርፈድ ሳንስ ጭራሽ ስሜንም ረሳ ወይኔ ሰላምዬ እንዴ አረ ማንንም አይደለችም እንዴ እኔ ካንቺ ውጪ ህይወት አለኝ እሺ ጥንቅርብለሽ ቅሪ ህይወት አለችልኝ ነው ጥሩ ጥሩ እንዴ ደሞ እሷ ማናት እኔ ምን አውቄ አንተ ነገረኝ እንጂ አንቺ እኮ ነው ስማቸው ነው ተጠራሽው አንተ ሰውዬ ዛሬ ለነገር ነው እንደቀጠርከኝ እሺ ምን አጠፋው ደሞ ጭራሽ በስማቸው ተጠረጥረኛል በዛ ጨርጫሳ ስማቸው አሃ ስማቸው ጨርጫሳ ቆይ ለሱ ልትቆረቆር ነው ነው ለማወጣጣት ነው አይ ድሜ እኮ ነው ይበልጣውለው ፍጄ ነው ውጌችዬ አንተ ማን ድፍሬድስ ነህ እንዴት ሆኖ በፍቅር ነው በጣም ስለሞድ ጨቅላ መስለኩ ነው ምትታይ እንዲስት ይረልብ ይቀጥ እንደ ባረገው ምን አልሽ ፍቅር ሰላም ነኝ ሰላም ቆይ ማናት ፍቅር እንዴ አንቺ ነሻ ማናል ሌላ ፍቅር በኔ ውስጥ ህይወት እንዳትል ቆይ ያሴት ስም ሳጠራ ለኔ ያለን ፍቅር መግለጽ አትችል አንቺም እኮ ጠራሽዋል ጠራዋት እንዴ የትኛው የህ በቃ በቃ እንዳትጨርሰው እንዶ ምንም እንዳትል ምን ልትፈትነኝ ነው ለምን የሆነ ሾርት ኖት ነገር አትይዝም እ ምንም አትበለኛል አልሽኝም እንዴ ኦ ኦ አንተ መቼም አይገባህም ላፕስል ብዬ ልረር እንዴ እሺ ይቅርታ ፍቅር ፍቅር አትበለኝ እንዴ ይሄ አፊ እኮ ነው ምን ላሽም ላርክ ግልብህ እኔ ጋር ነው አዎ ሁሉ ነገር ያንቺ ጋር ነው ሁሉም ነገር ማለቴ አካውንት ያው የፌስቡክ ነው ከፈለግሽው ሰጂው ምን ካንቺ አይበልጥም እኮ እሺ ባንክ ውስጥ ስንት ነው ያለ ያው ከበዛ ብላግዝ ብዬ ነው ስለሱ አታስቢ ላም ቀንዶ አይከብዳትም ማንነትም ማመንህም ጥሩ ነው በላሁን በረት ሳይዘከብ በጊዜ ግባ ሌድ እኮ ነው እሺ እና ምንም አትልም አልኩኮ በቃ እሺ ነው የምትለው እንዴ ወይ ምን እንደምል ንገሪኝና ልበል ሌላ ጊዜ እኔ ነግሬህ ነው የምትለኝ እ ለምሳሌ ቅድም እኔ ነግሬሃለሁ ቅድምማ ሰው ነበርኩ አስባለሁ እኮ አሁንስ ምንድነው ታዲያ አሁንማ ላምነኝ ምን በስማ ተቀየረለ እኔስ ወደ ጅብ ነበር የሰማሁት አንተ ወደላ አዎ በአካውንቴ ከመጡብኝ እንኳን ላም የዱር እንስሳማ መሆን ይችላል አሃ የምን አካውንት ነው የፌስቡክ የእንድልሽ ነው እንዴ ምን ነው አንቺ ብቻ ነኝ ፍቅር ማለቴ እንት ሰላም ነኝ አልሽ አሃ በባንኩ ነው እንዴ ተናደድከው እኔ እኮ ሁሉም ነገር ያንቺ ነው ስላልከኝ ነው እንጂ ብር ፈልጌ ምናምን አይደለም እና አትሄጂም ማለት ነው እንዶም አልሄድም ለረኛ ላማይ ከብዳትም እሺ አንቺ ልጅ አይበቃሽም እንዴ ስታላዝኝ መዋልሽ እኮ ነው እንዴ ለምን አላለቅስ ግጭን ይመሰለሱ አጥጪ ታዳም ልታደርጊ ነው ባንዲራ ዘቅ ይደረግልሽ እንዴ ቆይ ምን ችግር አለው ከዚህ ባሳውን ሌላ ምን አይነት አዘን ይመጣል በይ እንግዲህ ወደዛ ተጨማለቂብኝ ስንት ዋጋ የተከፈለበት እንደሆነ ባወቅሽ ይሄ ፍቅር እኮ ስንት ነገር እንደተከፈለበት አንዴ ከህይወት ጋር አንዴ ከኤልዳና ጋር ከስንት ነገር መሰለሽ ያዳንኩት በቃ ለነሱ ካለው እንኳን ሄደ አረ ማንንም አላለውም ኔ ራሴ አይ እንግዲህ ወይ ካለቀሽ በደም ጮክ ብለሽ ወግ ያለው ለቅሶ አልቅሽ ለምን እቴ ቋንቺም ትልቅ ሀብት ማለቴ ፍቅር እንዳጣው ተሰምቶሽ ነው አይደል እኔማ የተሰማኝ ካለድር ብቻዬን መታላዝኝብኝ ነገር ነው እና መቀመጥም አለብኝ ወይኔ ግጭ ቢያንስ ፍራሽ እንኳን ማስገዛት ነበረብኝ ይሄማ እንኳን ጎረቤት ሊደርስ ጣሪያውንም አያልፍም እና ትንሽ ልጨምር እስኪ ከሙንታርቦ ትንሽ መለስ ያለ ድምጽ አውጪ ሻውን ቆይ ጥሩ ነው ግን ስሙን መጥራትሽን አትርሺ ሰው ሲመጣ ደግሞ ምርጥ ክሊፕ ትለቂያለሽ አንቺ ግን በጣም ትገርሚያለሽ ፍሪኪ ሆንኩብሽ አይደል አይኔ አንቺ እህት ጭራሽ ፍራት ሆንሽብኝ እንጂ ምንሽ ተነካ በአንድ ድንጋይ ሶስት ወፍ ብዬ እኮ ነው ዲባል ጠፋ ድንጋይ የመመሽ ቆጥቆጥ ነው እንዴት ነው ያልጠፋው በዛ ላይ ለመወርወር የሚመችና የማይመች አለ ለምቾት እንኳን ጥሩ ጥሩ አሎሎ ሞልቷል አትይኝም የት ይሆን ያሉት በየስልኩ ሞልቷልሻል እዚህ ስልክ ውስጥ
ድንጋይ ወይስ ቴክኖሎጂ? ዲሱ ብቻ መስሎሽ ነው ቀጣቸው ራሱ ብትይስ? የባህር ድንጋይ ናቸው። ፐ እነሱ እኮ ውብ ናቸው። አይ እነዚህ እንኳን የባህር ማዶ ናቸው። ይሁን ዋናው ውበቱ ነው። አሁን ሀዘንሽ ከወጣልሽ ትንሽ እየልብሳለች። እንዴ ማነው ወጥቶላታል ያለው? እስካሁን ደና አልነበርሽ እንዴ? ምን ደና ሆናለሁ በውስጤ ቅጥል ይያልኩ ነው እንጂ። በይ እንግዲህ የአዞን ባሽን ቶሎ ጥረጊና ልብሱን እጠቢ። እሺ በምባይ ልጠበው? እሱ እንግዲህ እኔን አይመለከተኝም። በምንም ነገር እጠቢው። እንዴ እንዴ ጉዳቴ ትንሽ እንኳን ይሰማሽ እንጂ። እንዴ ይጎዳኛል እንጂ በተለይ እበላለሁ ብለሽ ስትበይ። ተይ ግን ትንሽ ጭራሽ አታስታውሽ ግን በይ እኮ አለቀብኝ። እኔ ደግሞ ትዕግስቴ እያለቀ ነው። እያጠብኩ ግን አንድ ነገር እንዳልሆንብሽ በኋላ ትጎጃለሽ። አትጨነቂ፣ የቆሸሸ ልብስ ከማየት በላይ አይጎዳኝም። ከኔ ቁስ በልጦብሽ ነው? ይሄንችና ይሄ ነበረ ይቀርሽ። ናይ አንቺ ናይ፣ ዛሬ አለቅሽም። ሆ ታደገልኛ፣ ለዚህም በቃሽ። ራሴ ስለመጣው ነው ግን ይወቃ ያው ለፍቅር ስል ማን ነው ፍቅር እሱ ነው አይላከሽ ወይ ጌች ደሙ እንደው ኮረጃ ተወዳለ ምን ኮረጅኩ ምን አለባበሴ ነው አዲስ ነገር እንድች ብዬ ካለማሉ ሰርኩም አይገርመሽም ይሄ ቲሸርት ነው ይሄ ቢጃማ ሱሪ እንዴ ደሞ እሺ እንዴ ይሄ እኮ ፕራይቬት ልብስ ነው እንዴት ነው ኮረጅኩ ምትዩ እንዴ አሃ ለዛ ነው መንታ የምትመስሉት ምን መስላለን እንዴ ተፍለቀለቅኩ እኔ ሁሌም ያው እንደምታይ ሳቄታ ፊት ነው ያለኝ አትለኝም አንቺ እውነት ግን እንመሳሰላለን እንዴ ታዲያ አንተ ኮፒስ ታረገው ላትመሳሰሉ ነው እንዴ ቆረጠ ራሱን አይ ሳይቆረጠ ራሱን ያውን ምን ዋናው መመሳሰሉ ነው ግን እንደው ማለት ምናችን ነው በጣም የሚመሳሰለው በጣም የሚመሳሰለው አይናችን አይ የሱ አይን እንኳን ቆንጆ ነው የሚያመሳስላችሁ ምናችሁ መሰለ? ኦ ተይ አውቀዋለሁ። አፍንጫችን ነው እኮ ሰልካካ ነኝ እኮ። አይደለም። እና ምናችን ነው ሽምን ቀረን ያው ቁመት ነው የቀረው ሽምን ላይ። መቼስ እጥረትን ሰው የሚነግር አይመስለኝም። አይ እሱን እንኳን አውቀዋለሁ ያው መናገር አይጠበቅብሽም። ቻካይ ቦርጫችሁ። አረ እውነት በቃ ባንቺ ቤት ተበቀልሽኝ። አሁን አንድ ኩልን። እንዴ ሙጭል እኔ ሲም ፍቅር ብዬ ሰላም ብዬ ነው እንጂ ኧረ በእናትሽ ግጭ ይበቃ ይቅርታ የኔ ግጭ የኔ ግጃ ኧረ እንዴ ስታቆለ ባጥሽ ይቃል ቢኩ የሞስዶ አይደል ወይኔ ጉዴ እዚህ ሞኔን አወቀች እሳቸው እንዴት አወቁ አንቷት በላት ታናሽ ብትሆን እኮ ነው አውቃለሁ ለአክብሮቱ ብዬ እኮ ነው ምን ይሻላል እንዳትከፍተው እሺ በቃ አሁን ዝም በይ እዚህ እንዳለን እንዳይታወቅ ወይኔ ጉዴ ግጭ ቆይ ወይ በመስኮት ልዘል እንዴ ኧረ በቃሽ እውነት አንዲት መልክ ሳታይ በኋላ ገፍቶራት ልታስብኝ ቆይ እንቺ እስክሪፕቶ ቦርሳሽ ካለ እዚህ ሶፍትዌር ጻፍጻፍ አድርጋት እሺ ታዲያ ምን ላድርግ እየሰደብኩኝ እኮ ነው ወይለም ቆይ ኃይል አንዳሰጠኝ ባክሽ ኑዛዜ እንድጽፊበት ነው አሃ የምን ኑዛዜ ነው እዴ የጦር መሳሪያ ይዛለች እንዴ እዴ ራስሽ አይደል እንዴ ልዝለል ስትይ ነበረው ደሞ ቅርብ ነው ጌት ነው ምዘለው ከጻው ነው መቼስ በዚህ ጭንቅላሴሽ ክፍል ከክፍል አትዘሊ እናወራለች እንዴ እኔ አልኩኝ ግጥም አርገሽ ነው ግጭ ደሞ ታዳብልስ የተባለው ሊደረጋል ይደረጋል በእናትሽ አንቺን ከመረዳት እኮ የኢትዮጵያን ህዝብ አቋም መረዳት ይቀላል እንዴ ወይኔ ጌታ ያውንስ ብዘልን የሚሻለኝ በቃ አንቺ ሴትዮ ወይ ዝም በይ ወይ ዝለይ እኔ ራሴ ካፍላ እንዳትከፍተው እና ምን ላርግሽ ምን ላርግሽ ነው እንዴ ልንገርሽ ሰው ታሞም ሊሞት ይችላል እንኳን ፈርቶ አልከፍተው ፈለግምጣ እሺ ቆይ ምንድነው የሚሻለን ታዲያ? አቶ ጌታቸው በሩን አትከፍትም? ጌታዬ ሆይ ስምህንም ያውቀዋል? ወይኔ ግን ወንድምሽ ነው ወንድምሽ ነው ወንድምሽ ነው
አንተ ደሞ የሚቀናበትን አታቅም እንዴ? ወንድምሽ ወይኔ ያልኩሽ እናትሽ አትደጋግቢው። እና ምን ልበል? ወይኔ ጉዴ ዛሬ። ይሄ ስሚ ስሚ በቃ ወንድ ልጅ ነኝ አይደል? በቃ ስሚ ብቻ። ማን አንተ? በቃ አልከፍት ምታመጣው ነው ያለው። አየሽ? አቶ ጌታቸው በሩን ልሰብረው ነው። ይሄ ሰውዬ ኡነትም ጣላያት በዚህ ምንጭ ጀነት ማለም አለ መከፍለው። አዎ ይሄ ሰራ። አዎ እንዴት እንዴ? አትሰሚውም እንዴ? ሆቴል በር ሰብሮኮ ለወጪ ሊዳርገኝ ነው። ይሄ ምን አይነት አንተ የበሩ መሰበር ነው የሚያሳስብ? ገብቶም እንደሚያረጋ ያሳስብ እንዴ? ያሳስበኛል እንጂ ገንዘብ የት ነው? ልብስ የት ነው? ኧረ ደህና ቦታ ላስቀምጠው ፍራንኩን ሱሪ እ እሺ ቆይ ነስ ዘነስ አንቺ ምን አላሳስብህም እናቴ። አንቺ ማለት ዘያ አይደል? እንዴት አደልሽ? ቶሎ የሆነች ነገር ጫርጫር አድርጊና በሰላም ዝለይ። አትወደኝም ማለት ነው? ስለምወድሽ እኮ በባዶ አትጂ። አሉ ባልታ ይበዛብሻል ብዬ ኑዛዜ ጽፈኝ ስለይ ምንሽ። አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። አይዞሽ። እንደውም ራሴ ነኝ በሩ የምከፍተው። ልከፍቸው እንዲያው አለሙ አንተ ነህ እንዴ? አዎ እኔ ነኝ። ጤና ይስጥልኝ። ሰላም ነሽ? እቺ አቶ ጌታቸው ምን ሆነ ነው በሩን ቶሎ ማትከፍተው? እና እንዴት ነህ? ደህና ነኝ። አንተስ እንዴት ነህ? ደህና ነህ? ደህና ነኝ። አንተስ እንዴት ነህ? ደህና ነህ? ደህና ነው። ምን ነው የሰላም ሚኒስተር ነኝ አላችሁሳ? ኦሆ ወረስቼ ሰላም ትባላለች። ሺ ኢዝ ማይ እንትን ማለት ማይ በቃ ያው ሰላም። በነገራችን ላይ አውቂያታለሁ። እዚህኛ ሆቴል ደንበኛ ነች። የምግብ ነው የሩም? አሃ ሩም የሚባል ምግብ አላችሁ? አሃ ሩም ማለት ያው ሩም ነው። ሩ እና ም አልገባም? አልገባኝም። ምን የሚጠጣ ነው? አይ ተስማሙ እንጂ። አይ ጌችዬ፣ ትንሽ ወፈር ስለሚል የሚበላ የሆነ መጠጥ ነገር ነው። እንዴት ግን እስከ ዛሬ ሳልቀም ሰው አሌክስ እስቲ ያስመጣል ይበናት። አይ በቀን እንኳን አይጠጣም ነው አለሙ? አዎ መቼስ ከአንተ በላይ ማን ያውቀዋል? አዎ አዎ እንደዛ ነው። እሺ እና ምን እግር ጣል እባክህ። እንዴ ያው ስራ ነዋ። ያው ሆቴሉ የኔው አይደል እንዴ? ለካስ ሆቴል ነው የኔ ነገር። አቶ ጌታቸው አንድ ጊዜ ብቻህን እናውራ። አይ ከኔ የሚደበቅ ምንም ነገር የለውም ከአካውንት ውጪ። ኦኬ ከሆነ ጥሩ ጥሩ ሰው። ውይ አቤት። እንዴ ጥሩዬ፣ ጥሩዬ እኔ መቤት እዚህ ምን ትሰሪያለሽ? ሌላኛዋን እመቤትህን ልመለከት? አረ እኔ ሰላም ነኝ። እንዴት አትሆኚ? እኔ ሰላም ልጣ እንጂ። አረ አንቺ ምን ቦጣሽ? እኔ ልጣልሽ። እሱማ የማይቀር ነው። አረ ተይ ጥሩዬ ተይ። ተመሳሳይ ፎርሶች ይገፋፋሉ። ያው አንቺ የተማርሽ አይደለሽ? ግድ የምን ፎርስ ነው? ጦርነህ ነው እንዴ? ልክ እናንተ ሁለታችሁ እንደተገፋፋችሁ። ከዚህ በኋላማ ይቀራል ብለሽ ነው? እኔ መቼም አልገፋህም። አንቺ ባትገፊም ድህነቱ ይገፋዋል። አትቸገሪ። ድህነት ጌችች ሴትዮ ማናት? የቀድሞ ባለቤቱ ማለቴ፣ የሀብቶቹ ሁሉ ምንጩ። ምን በሰው ብር ነው እንደዚህ የምትዘባነነ? ኧረ ጥሩዬ ጥሩ! ኧረ ጥሩ ጥሩ! አሌክስ አረ በእናታችሁ፣ አረ የሰው ጥሩ አለ ነውር። አለም አለም! ወይኔ ሰውየው እንግዲህ ምን አረጋው አለው። የዛሬ ተከፍሏል፣ አድር ይሄዳል እንጂ።